ዛሬ ትልቁን የሐዋሳ ፓርክን የኢንደስትሪያል ፓርክ የጎበኘ ነው። ፍጹም ከተማ አባላለው የሐዋሳ ኢንደስትሪ ፓርክ ስራ አስኪያጅ። ይሄ አሁን ያለንበት የሐዋሳ ኢንደስትሪ ፓርክ የመኖሪያ መንደር ነው። የውጪ ዜጎች የቤት ችግር እንዳይገጥማቸው እንዲሁም ውጪ ወጥተውም ሲከራዩ ህብረተሰቡ ላይ ያልተፈለገ ዋጋ የቤት ንረት እንዳይፈጠር በማሰብ ነው ይሄን መታየት ውብ የሆነ ግቢ የተፈጠረው። ሶ ሁሉም የውጪ ዜጎች እዚህ ተከራይተው ነው የሚኖሩት። ይሄም አንደኛው በቅርበት ስራቸው ላይ ፎከስ እንዲያደርጉ ያረጋቸዋል። ሁለተኛው ሁሉንም መሰረተ ልማት በአንድ ቦታ እንዲያገኙ ስለሚረዳቸው እንደ ሀገር ደግሞ ኢሜጃችንንም ቢውል እናረጋግበት ጥሩ ሰርቪስም የምንሰጥበት አንዱ አካል ነው። እንደምታዩት አርቲፊሻል አይቃለው ማታ ላይ ከስራ ሲወጡ ሪፍሬሽም ያረጉበት ቁጭ ብለው እዚ ከጓደኞቻቸው ጋር የሚጫወቱበት ጥሩ ጊዜ የሚያሳልፉበት ኢንቫይሮንመንት ለመፍጠር ተሞክሯል። ይሄም ለቤቶች ልማት ትልቅ አንድ ሌሰን ነው። ሌሎች አካባቢም እንዲምቹ ለመኖር ምቹ የሆነ አካባቢን ስንመሰረት ሰዎች ከሥራ ውጪ አይምሯቸው ብሩህ ይሆናል፣ የተሻለም ፐርፎርም እንዲያደርጉ ያረጋልና ይሄ አንደኛው ምቹ የመኖርያና ምቹ የሥራ ቦታ መፍጠር አንዱ አካል ነው። ብዙዎቹ ባለሀብቶች ከግንባታ ጀምሮ ክትትል ሲያደርጉ በጣም በጉጉት እዚህ ለመግባት ሲጠብቁ የነበሩ ናቸው። በጣም ጥራታቸው ከፍተኛ የሆነ ብዙ ዓለም ላይ ኤክስፒሪየንስ ያላቸውና የብዙ አመት ታሪክ ያላቸውም ካምፓኒዎች ናቸው እዚህ የገቡትና ግንባታውም ኦፕሬሽኑም ቶሎ የተገባበት ኢንደስትሪ ፓርክ ነው። ለባል እንግዳ እንዲሆኑ እሳቸውን ጋብዣለሁ። ራሳቸውን ያስተዋውቃሉ። አመሰግናለሁ። ራጁ ፓንዲት ባላለሁ። ህንዳዊ ነኝ። እዚሁ ነው ቶሌጅ አደግኩት። አራተኛ ቤተሰብ ነን እኛ ያለነው እዚህ። አሁን ለጊዜው በዚህ ሐዋሳ ኢንደስትሪ ፓርክ ነው የምሰራው። ፒቪኤች ኢንደስትሪ ድርጅት ላይ ነው የምሰራው። እዚህ ክፍል ኃላፊ ነኝ፣ አስተዳዳሪም ነኝ ከነሱ ጋር። በዚህ ባለው ሰዓት ላይ ከነሱ ጋር ነው ሁሉ ነገር የምሰራው። አዲስ አበባ ነበርኩኝ። ለሀገራችን እድገት አንዳንድ ነገር ለማሳደግ ወደዚህ መጥቻለሁ ከቤተሰብ ጋር። ልክ እንደ ሌላ ሀገሮች እንደሚታወቅ ብራንድነሱን በሎኛም በየሱቅ ስንሄድ ስንገዛ ውስጥ ሜዲና ያለን ሜዲን ኢትዮጵያ ሜዲን ቻይና እንደሚባል ለኛ በጣም ትልቅ ስሜት ነው የሚሰማን። ኢትዮጵያ ሀገር ሲመረጥ የኢትዮጵያዊ ስሜት የራሳችን ስሜት ይሰማል። ልክ ከሌላ ሀገር ጋር እኩል ሆነናል፣ እኩላዊ ስሜት ይሰማናል። ትልቁ ነገር በዚህ ሰዓት ሁሉ ሰው በራሱ እድገት ላይ ያሱን ያለ ነው። እኛ በሶስተኛ ዓለም ነው እድገት ዓለም ነው የምንቆጠረው። ግን አሁን እንደዚህ ያያደገን ራሳችንን ብርት ያያያን ጓደኞቹም አሉ ውጭ ሀገር እና ሸሚዝ መጥቶልናል ሲሉት ለክ ከዛ ስም ሲናገር ከኛ ድርጅት ነው ሲባል በጣም ነው ደስ የሚል። ቀጣይ ደግሞ ቤት ገብተን እስቲ ወዴ ወዳችንን እንጫወታለን። አዎ በአለም ስለሆነ እሺ እሺ። በአልና እዚ ኢንደስትሪያል ፓርክ ላይ የበአል ድባብ ምን ይመስላል?
ሰራተኞቻችሁ ከኮቪድ ጋር ያላችሁን ጥንቃቄ በተለይ በዓል ሲመጣ ደግሞ ይሄ የመተጋገዝ የመቻቻል የመረዳዳት ባህላችን በአሁኑ ወቅት ደግሞ ከባድ ወቅት ነው አይደል? ኮቪድ ያለበት ወቅት ስለሆነ እንዴት ትገልጻለህ? ምን ይመስላል? እሺ እንግዲህ ፓርኩ ስራ ከጀመረ ጊዜ ጀምሮ ብዙ ባላትን አሳልፈናል። ኦልሞስት ወደ አራተኛ አመታችን እየተጠጋን ስራ ከጀመረን ሶ እንግዲህ ከአንድ ሰው እስከ 30 ሺዎች በላይ እዚህ ግቢ ውስጥ ተቀጥረው ይሰራሉና ስንጀምር ጀምሮ ከነበረው ሁለት አይነት የውጭ ዜጎች አሉን የሀገር ውስጥ ደሞ የኛ ሰራተኞች አሉና ሁሉም አይነት ሁሉም የራሱ ባል ይኖራል። ህንዶች እንደም ባል አላቸው። ስሪላንካዎች የራሳቸው ባህል ይኖራል። ቻይኖችም በተመሳሳይ። እዚህ ደግሞ አፓርታማ ውስጥ የውጭ ዜጎችም የነሱ ባህል ሲኖር ፓርቲዎች ይኖራሉ። ይጋብዙናል። እኛም እንኳን አደረሳችሁ ብለን እንሄዳለን። በቃ እንዳንድ ሀገር ነው። ሆነስትሊ ቀደም ተብሏል ህንድና ኢትዮጵያ መመሳሰል አለ። ስሪላንካና ኢትዮጵያም ደግሞ በጣም እንደዚሁ ብዙ የሚያመሳስሉ ነገሮች አሉና ያንን አርገን ነው አመት ባል ብዙ ጊዜ በጋራ እናሳልፍ። ከኢትዮጵያ ጋር ባል ጋር ሲነጻጸር ኢትዮጵያ ባልና የህንድ ባል ብዙ ልዩነት የለውም። በጣም ነው የሚመሳሰሉት። በኢትዮጵያ ባል ጣፋጭ ነገር የለም። በህንድ ባል ጣፋጭ አለ። በቃ ከዛ ውጪ ምንም የሚለያቸው ነገር የለም። በመላው በሐዋሳ ኢንደስትሪ ፓርክ ማህበረሰብ ስም የመላው የኢትዮጵያን ህዝብ በሀገር ውስጥም በውጭ የሚኖሩትን እንኳን አደረሳችሁ። ቀደም እንዳልኩት አዲስ አመት አዲስ ነገር የሚያመጣልን አዲስ በስርዓት አዲስ ሐሳቦች የሚመነጩበት ፍቅር መበልጸግ አብሮ ማደግ ተያይዞ መሄድ ምናይበት ሁላችንም በተሰማራንበት ደሙ ለሀገራችን ትንሽዬ ጠብ ምናረግበት ኮንትሪቢዩት ምናረግበት ከዛ ሁሉም ተደምሮ አንድ ላይ የምናድግበትን አመት እንዲሆንልን። በአንድ አመት ነገሮች ላይ ያልቁ ይችላሉ፣ ግን መሰረት ያስቀመጠን የምንሄድበት አመት እንዲሆን እመኛለሁ። ወንድሞቼ እህቶቻችን ተከላላ ለኢትዮጵያ ህዝብ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ። እንደዚህ ለወንድሞቼ ውጭ ሀገር ለእህቶቼም ለቤተሰቦቼም ለሁላችሁ እንኳን አደረሳችሁ። በሰላም ይገናኝን ለሚቀጥለው በዓል ታምከ ተላመተም ያለው ሁሉ ችግር በሰላም ይለፈልን፣ በሽታን በሰላም ይለፈልን። በዚሁ ያሰብነው በዚሁ ደረጃ ያሳካልን እግዚአብሔር። አመሰግናለሁ። ተሰብስበን እንዳማረብ ባባቱ ተሰብስበን እንዳማረብ ባባቱ